እውነት እንደ ሎሌ። ከዕለታት በአንዱ ዕለት ደም በደመነበት በነውጠኛው ጊዜ የጎጃሙ መስፍን ራስ አዳልና የላስታው ጎበዜ ገብር አልገብርም ይዋጣልን ብለው ለመግደል ለመስለብ እጅግ የቋመጠ ሰራዊት መልምለው ጠመንጃ ወልውለው ሰይፋቸውን ስለው ጨሬውን አሹለው ዛቻ ተለዋውጠው ለመተናነቂያ የማይቀንቀር ቆርጠው ለፍልሚያ ለግልቢያ የተመቸ ስፍራ ድልድል ሜዳ መርጠው በተፋጠጡበት በውጊያ ዋዜማ አንድ ብልጥ ደብተራ ዜናውን የሰማ እንደ ባህታዊ ወይባ ዳባ ለብሶ የላስታው ጎበዜ ወደ ሰፈረበት ጋለበና ደርሶ የእርሶ ሰራዊት በአዳል ጭፈራዎች ላይ እንደሚበረታ በዕልሜ ያሳይቶኛል የአባቶቹ አምላክ ትናንትና ማታ ብሎ ተናገረ። ተናግሮም አልቀረ ወደዚህኛው ጎራ ገስግሶ ሄደና ጌታው ራስ አዳል ድል አድራጊው ጀግና ህልሜ ወለል አርጎ እንደገለጠልኝ የነገው ድል ነሽ እርሶ ሆኖትና እኔን ነብይ አርጎ ደጋ ያለው አምላክ ያቀርቦ ምስጋና። ይህንን የሰማ ጓደኛው ቢደንቀው እንዲህ ሲል ጠየቀው፣ ነበር እንደማብረድ ሰላም እንደማውረድ እንደመገላገል ምን ይሉት ፈሊጥ ነው እሳትና ጭድን በተራ መሸንገል። በቃል ተማምኖ ታግሎ የተረታ የት ይትገባ ይሆን እንደዘበትክበት የዋነነ ለታ። ይህንን ወቀሳ አድምጦ ደብተራው ቃሉን አሰማምሮ መለሰ በተራው። በወትሮ ልማዱ ሰው መተራረዱ ፈጽሞ ባይቀርም አንዱ ተሸንፎ አንዱ እንደሚያሸንፍ አያጠራጥርም። ያሸነፈው መስፍን በትንቢቴ ታምኖ ደስ ብሎ ሲሾመኝ የተሸነፈው ግን ያልኩትን አስቦ እኔን መቅጣት ቢመኝ ከምኞት ባለፈ ከቶ ምን ያመጣል? የተሸነፈ ሰው ስልጣኑን ያጣቀን ሁሉን ነገር ያጣል። በዚህች የጉድ ምድር መሸነፍ ነው ወንጀል፣ ይህንን አውቃለሁ። የተረታ ድኩም ራሱን ሊያጥናና እውነት ያሸንፋል ሲለኝ ስቃለሁ። የደግ አሸናፊ እውነትን ያበጃል፣ በአምሳሉ ጠፍጥፎ ሲሻው ያወርሳታል ለቀጣዩ ትውልድ በጽላት ላይ ጽፎ። ምድር ገበያ ናት፣ አንዱ ያንዱ ሸቀጥ አንዱ ያንዷ ሞሌ። አቅም የላት አቅም ሆና ትኖራለች አሸናፊው ሎሌ። የአዳም ልጆች ልብም ጠንሳሽ የሚጠብቅ የጠብ ድፍድፍ በርሜል ግልብ ሰው ብቻ ነው ሰላምን በስብከት አሰፍናለሁ የሚል። አጉል ከምትለፋ በዚች የጠብ ዓለም ጠብን ልታስወግድ ቂሎች ሲፋለሙ በደማቸው አትርፍ በአጥንታቸው ነግድ። የማለዳ ድባብ ከተሰኘው የበእውቀቱ ስዩም የግጥም መድብል ላይ የተወሰደ